በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እግዚአብሔር ይመስገን፣ ሰላማችሁ ይብዛ። ውድ የዩቲዩብ ተከታዮች፣ ዛሬ አንድ ታሪክ ይዤላችሁ ቀርቤያለሁ። ጾም የሥጋን ጦር በማሸነፍ ማስተዋልና ጥበብን ሰጥታ ሕይወትን ታስገኛለች። የጽሑፉ ርዕስ ባልን እጠብቃለሁ የሚል ነው። አንድ ሰው ሌላ አገር ሄዶ ገንዘብ ለማግኘትና ለመንገድ ያስባል። ሚስቱን ማማከር ስለነበረበት ከእርሷ ጋር በጠረጴዛ ዙሪያ ተቀመጡ። ሚስቴ ሆይ፣ አንድ ሐሳብ ላማክርሽ ወደድኩ። ሌላ አገር ሄጄ ወጥቼ ወርጄ ትርፍንም አግኝቼ ይዤ ለመመለስ አስቤያለሁ ብሎ ሐሳቡን አቀረበላት። ከተወሰነ ውይይት በኋላም አሁን የሚያስፈልግሽ ሁሉ እተውልሻለሁ፣ ስንት ዓመት እንደሚቆይ ስለማላውቅ አብዝቼ እሰጥሻለሁ አላት። በመንፈስ የበረታ አልነበረምና እያመነታ እንዲህ ስል ሐሳቡን ቀጠለ። አንድ በጣም ሊያስቸግርሽ የሚችል ነገር ቢኖር የሥጋዊ ፍላጎት ሐሳብና ፈተና ነው። እሱንም ላንቺ ትችዋለሁ፣ በራስሽ ጥበብና ዘዴ ትወጪው አላት። በዚህ ተሰማምተው እንባ ተራጭተው ተሰነባበቱ። ባል ሳይመጣ ብዙ ዘመናት አለፈ። ሚስት ወደፊት የሚሆነው አይታወቅም ብላ ትንሽ ገቢ የሚያስገኝላት ቀለል ያለ ስራ መስራት ጀመረች። ጊዜ እየገፋ ሲሄድ የሥጋ ነገር ስራውን መስራት ጀመረ። ብዙ ጊዜ ብትታገሰውም እያዳከማት መጣ። እንዲህ አይነት ፈተና እንዴት እንደምታሸንፍ ምክር ስላልሰጣት በዚያ ላይም ሐሳቡ ለእርሷ ብቻ መተው እንደ ሙሉ ነፃነት ቆጥራው አእምሮዋ እየዳከመ እየተሸነፈች መጣች። ታዲያ የምትሰራበት ቦታ ውስጥ አንድ ሰው አይኗ ውስጥ ገባ። እሱ ባለበት ህብረት ውስጥ ተገኛለች። በአጠቃላይ እሱ የሚገኝበት ቦታ የምታደርጋቸው ትዕይንቶች ሁሉ እሱን ወደ ወጥመዷን ለማስገባት የተኮሩ ነበሩ። እሱ ባያስበውም አንድ ቀን መንገድ ላይ ጠብቃ አንድ የማወያይህ ነገር ስላለኝ አንድ ቦታ ለብቻችን ተገናኝተን ብናወራ ምን ይመስልሃል? ብላ ሐሳብ አቀረበችለት። እሱም እውነታውን ገለጸላት። በቀጠሮ ተለያዩ። በተባለው ቀን ቦታና ሰዓት ተገናኙ። ከትንሽ ጨዋታ በኋላ ወደ ዋናው ቁም ነገር እንዲገባ ተባብለው እሷ ጀመረች። ታሪኳ ሁሉ ነግራው ስሜቷን ይረዳላትና የፈለገችውን ይፈጽምላት እንደሆነ ጠየቀችው። ትንሽ እንደማሰብ ብሎ ችግር የለውም ግን አለና አንድ ታሪክ ያጫውታት ጀመረ። የግቢ ወይም
የዩኒቨርሲቲ ተማሪ እያለው ከአቅም በላይ ሊቋቋመው የማይችል ችግር ደርሶብኝ ነበረ። ይህ ችግር ልፈታው የማይችል እግዚአብሔር ብቻ መሆኑን ይህን ችግር ልፈታው የሚችል እግዚአብሔር ብቻ መሆኑን ተረድቼ እምባዬን ወደ እግዚአብሔር አፈሰስኩ። በጸሎቴ ውስጥም እግዚአብሔር አምላክ ሆይ ከእኔ ከኃጢአተኛው ልጅ የምትወጣውን ይችን ጸሎት ሰምቴ ችግርን ብታስወግድልኝ ከዚህ ግቢ ተመርቄ ሲወጣ አንድ ዓመት ሙሉ ምሳዬን አንድ ዳቦና አንድ ብርጭቆ ውሃ፣ እራትም እንዲሁ አደርጋለሁ። የቻልኩትን እየጸለይኩና እየሰገድኩ አሳልፋለሁ ስል ስዕለት ገባው። አሁን የቀረኝ 60 ቀን ነው። ምናልባት ፍቃደኛ ከሆንሽ 30ውን ቀን እኔ 30ውን አንቺ ተከፋፍለን ቶሎ ብንጨርሰውና ከዚያ በኋላ ብንወስንስ ምን ይመስልሻል? ብሎ ሐሳቡን በጥያቄ አጠቃለለ። እንዴት አይነት ችግር ቢገጥመው ነው ብላ እያሰበች ነበረና አሳዘናት። ነገር ግን ባቀረበላት ሐሳብ ደግሞ ደስ አላት። የተባለችው በትክክል ከፈጸመች እሺ የማለቱ እድል በጣም ሰፊ ነውና፣ በተባለችው መሰረት በአንድ ዳቦ በአንድ ብርጭቆ ውሃ ተጋድለዋን ቀጠለች። 29ኛው ቀን ስትደርስ ሌላ ጭንቀት ውስጥ ገባች። ነገሮች ሁሉ ተቀያይረዋል። ድሮ የነበራት ስሜት አሁን የለም። የስጋ ነገር መድኃኒቱ ገብቷታል። ያስጨነቃትም ይህ ነበረ። ሐሳቧን እንዴት ትቀይረው? ራሷ ጀምራ ራሷ እምብታዋን እንዴት ትግለጽ? ጨነቃት። በሰላሳኛው ቀን በቀጠሯቸው መሰረት ተገናኙ። ሌላ አማራጭ አልነበራትምና እንደምንም ብላ የሆነውን ሁሉ ከነገረችው በኋላ ባለን እጠብቃለሁ ስትል ስጋ ሲያስቸግር በእንዲህ አይነት ተጋድሎ በትዳሯ መጽናትን እንደምትፈልግ ነገረችው። መልሱ እንዴት ልስቀጠጥ እንደምችል ቢገባትም ተራራን የሚያክል የስድብ ናዳ ቢወርድባትም ለመቀበል ተዘጋጅታለች። እሱም በምስጋና አይኖቹን ወደ ሰማይ አንጋጠጠ። በፈገግታም ያላት ሁሉ እውነት እንዳልነበረ ነገራት። ለካ እሱስ የጾምን ኃይል ሊያሳያት ሊያስረዳትና በተግባርም ሊያስተምራት ፈልጎ እንጂ እሱም ሐሳቡን ፈልጎት አልነበረም። ጾም ትፈውስ ቁስለ ነፍስ ወተጸምሞ ኩሎ ፍትወት ዘስጋ ወትምህሮሙ ለወራዙት ጽሞና። ጾም የነፍስን ቁስል ትፈውሳለች፣ የስጋ ፍትወትንም ሁሉ ጸጥ ታደርጓለች። ለወጣቶችም ጽሞናን፣ ትዕግስትን፣ ጸጥታን ታስተምራለች። ጾሙ የፍቅር የደስታ እንዲሁም የቁስለ ስጋ የቁስለ ነፍስ መፈወሻ የጽድቅ መውረሻ እንዲሆንልን የአምላካችን ቅዱስ ፍቃድ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ውድ ዩቱበሮች ላይክ ሼር በማድረግ ተባበሩ። ሳብስክራይብ ያላረጋችሁ ሳብስክራይብ በማድረግ ቤተሰብ ሁኑ። ስለምትሰጡኝ አስተያየት ስለምታበረታቱኝም በልዑል እግዚአብሔር ስም አመሰግናለሁ።